ሰላም ሼፍ ዮናስ ነኝ ከEthioChef እንደናችሁ እንደምንከረማችሁ ዛሬም ደግሞ እንደተለመደው የላም ምግብ ይዤላችሁ ቀርብ ያለው የዛሬ ምግባችን የዶሮ ሳንድዊች ነው ትኩስ የዶሮ ሳንድዊች ነው ለዚህ በግብአቱ ታጅቤን ዛሬ መጣሁት ይሄን ግብአት ካስተዋወቅኳችሁ በኋላ ወደ መጥበሻ ላይ ደግሞ እንዴት ነው የሚበስል ትመለከታላችሁ በስላይስ ዳቦ ጨምረን ስንቆርጠው ለውስጥ ትመለከታላችሁ ከኛ ጋር ከሆናችሁ በጣም ታተርፋላችሁ EthioChef እናንተ ነው ወደ ዌብሳይታችን በመቀላቀል ዩቲዩብ ቻናላችንን ሰብስክራይብ በማድረግ አፕሊኬሽኑን በመጠቀም እነዚህ ግብአቶች በሙሉ ያለበት አሰራር ያለበት ምግብ አሰራር በሙሉ ታገኛላችሁ ማለት ነው ወደ አሰራሩ ንግባ እስቲ መጀመሪያው ግብአቶቻችን እንግዲህ ተቀቅሎ በዚህ መልኩ የተከተፈ የዶሮ ስጋ ያስፈልገናል ካስፈልገ ደግሞ እናንተ ጥሬ ዶሮ ከትፋችሁ ጠብሳችሁ ማዘጋጀት ይቻላል አሁን ዶሮ የተቀቀለ ዶሮ በዚህ መልኩ አዘጋጅቻለሁ አንድ ሾርባ ማንኪያ ያክል ደቆ የተከተፈ የፈረንጅ ቃሪያ እንዲሁም ደግሞ የሽንኩርት የደቀቀ ሽንኩርት ያስፈልገናል ለመጥበሻ ዘይት እንጠቀማለን ሁለት እንቁላል ያስፈልገናል እንዲሁም ደግሞ የላመ ለሚተፈጨ ነጭ ሽንኩርት አለን ጨውና ቁልወር ያድርገን ስላይስ ዳቦ ጨምረን ሳንድዊች እናዘጋጃለን አሁን ቀጥታ ወደ መጥበሻ እንሄዳለን መጥበሻ እንደሚበስል ትመለከታላችሁ ተካቶ የትም እንዳትሄዱ ከኛ ቆዩ ቤተሰቦቻችን እንግዲህ ግብአቶች አስተዋቂያቸዋል አሁን ደግሞ ታገነ ይመስል ተመለከታላችሁ የመጀመሪያ ስራችን የሚሆነው ምንድነው የ2-3 ሾርባ ማንኪያ ያክል ዘይት እናደርጋለን ዘይቱን ካደረግን በኋላ ቀይ ሽንኩርት እንጨምራለን ወልኛል መልክ ሽንኩርት ይበስላል ከሁሉም ጥሬ ስለሆነ ሰዓት ሽንኩርት ያስል ተመራጭ ነው ካሰለን በኋላ የዶሮ ስጋውን እንጨምራለን ዶሮ ስጋ ይገባል ከሽንኩርቱ ጋርም ባገን ያበስለዋለን ዶሮ ስጋ ስለሚይዝባችሁ እንደዚህ ተረም ያደርጋችሁ እያማሰላችሁ ማብሰል ነው ቀጣይ ምንድነው ነጭ ሽንኩርት እናደርጋለን አንድ ሻይ ማንኪያ ያክል ነጭ ሽንኩርት ይገባል ይሄ አብሮ ይበስላል ከበሰለ በኋላ የፈረንጅ ቃሪያ ይገባል ፈረንጅ ቃሪያ ተጨምራላችሁ በዚህ ካረግን በኋላ ይበልጥ ጣዕም ለመጨመር ቲማቲም ታረጉበት ተመራጭ ይሆናል እንደ ፍላጎታችሁ ማፍቀር ይቻላል ቲማቲሙን ግን ቲማቲሙ ሲጋ ይበለጠ ጣዕሙ ቆንጆ ይላችኋል በዚህ መልክ ከበሰለ በኋላ በጨውና ቁንዶ እናጣፍጠዋለን ጨው ቁንዶ በርበሬ ታረጋላችሁ በዚህ መልክ ይበስላል አሁን በቅቶታል ከዚህ አሁን እናወጣዋለን በጎን ደግሞ እንቁላል እንጠብስና ዳቦአችን የታገነ እንደምናቀርበው ተመልከታላችሁ ማለት ነው ከበሰለ ዶሮ ወደ ጎን ካወጣን በኋላ የመጣበቅ የእንቁላል መጥበሻ እንጥዳለን ትንሽ ቅቤ ወይም ደግሞ ዘይት ፈሳሽ ዘይት እናደርጋለን እናዳርሳለን እንቁላላችንን እንድትመታለን ከታች በኋላ በሹካ በደንብ አገመተዋለን ማለት ነው ይሄን በዝርጉን ከጠበስን በኋላ 3 ቦታ እናካፍለውና ዳቦ ላይ በማድረግ ከእንቁላል ከዶሮ ጋር እንዴት አጎን የሚቀርብ ተመልክታላችሁ ማለት ነው የዚህ ምግብ አሰራር እንግዲህ ሙሉን ከፈለጋችሁ ዌብሳይታችን መጎብኘት ነው የዩቲዩብ ቻናላችን ሰብስክራይብ ካረጋችሁ ታገኙታላችሁ አንዱ ደግሞ በየጊዜው ምን ሰራው ቪዲዮዎች እንልክላችኋለን ሌላው የአፕሊኬሽናችን መጠቀም ነው ወደ እንቁላል መጥበስ እንመለሳለን ዘይቱ መጥበሻው ግሎልኛል አረግና ላይ አፈሰዋለሁ በዝርጉ ጠብስና ከገለበጥኩት በኋላ ያርጋችሁን ወደ አንድ ይወጣ ታርጉታላችሁ ያረጋን
እንግዲህ ቤቶቻችን አንድ ሾርባ ማንኪያ ማዮኔዝ እና አንድ ሾርባ ማንኪያ ኬቻፕ አድርጌ ለጉሽላችኋለሁ። በዚህ መልኩ እንግዲህ ዳቦን እንቀባለን። በዚህ መልክ ከተቀባ በኋላ እንቁላል የተጠበሰውን እንቁላል እንደዚህ ከታች እናደርጋለን። እንደምትመለከቱት ካረግን በኋላ ከዚህ አንድ ሾርባ ማንኪያ ያክል ጨምና ለወስወስ እናደርግ እንዲያያዝልን ያክል ለተመጋቢው እንዳያስቸግር ለማለት ነው። አሁን ብዙ ጋር ማዮኔዝ ተጨመረ ከታች ስለቀባን በጣም እንዳይበዛና ዳቦ እንዳይረስብን በጣም ደግሞ ሲመገብ ተመጋቢው ይወጣ እንዳያስቸግረው በቂ ነው። አሁን ይሄኛውን ዶሮ እናውጣለን። ታደርጋላችሁ። በጣም ደስ የሚል ሽታ ያለው የዶሮ መጠበስ፣ የሽንኩርቱ መግባት፣ አትክልቶቹ መዋሃድ በጣም ልዩ ጣዕም ይሰጠዋል። ካረጋችሁ በኋላ እናዘጋጃለን። ከፈክን በኋላ በዳቦ እንከርነዋለን። ጫን ተታለ ትንሽ እንዲያያዝላችሁ ጫን ካረጋችሁ በኋላ በዚህ መልክ እንዲህ ጫን ካላችሁት በኋላ ለቦታ በትዕግስት በመቁረጥ ውስጥ ያለው ዶሮ እንዳይወጣባችሁ መጋዝ ቢላውን ቀስ ብሎ እንዲገባ ማድረግ ነው። ጭቆላ አያስፈልግም። ካረግን በኋላ ማቅረቢያ ሳህን እናዘጋጃለን። እንደተለመደው በጣም ያምራል። የእንቁላሉ፣ የዶሮ፣ የአትክልቶቹ ውህድ በጣም ያሳምረዋል። ቴስቱ በጣም ቆንጆ ነው የሚሆነው። ጠገብ የሚያደርግ ሳንድዊች ነው። ይህ ሳንድዊች በዚህ መልክ እንግዲህ የተዘጋጀውን ሳንድዊች እንድትመገቡ ልትጋበዙልኝ በማለት ዛሬ ሰናበታችኋለሁ። የዚህ ምግብ አሰራር እንግዲህ እንደተለመደው ዌብሳይታችንን ከተቀላቀላችሁ www.ethiochef.com እንዲሁ ደግሞ አፕሊኬሽኑን በማውረድ መገልገል ይቻላል። የዩቲዩብ ቻናላችን ቤተሰብ ከሆናችሁ በየጊዜው የምንሰራውን አዲስ ቪዲዮዎችን ልክላችኋለን። ተጠቃሚ እንድትሆኑበት እናደርጋለን። ሰብስክራይብ ማድረጋችሁን የደወል ምልክቱን ጫን ማለታችሁን እንዳትዘነጉ። ለዛሬ ሰናበታችሁ ነው። ሼፍ ዮናስ ነበርኩ ከኢትዮ ሼፍ። መልካም ቆይታ፣ መልካም ጊዜ። ቻው